በሳሂህ አልቡኻሪ 7012 ላይ አይሻ እንዲህ ብላ ተርካለች። ያላ መልክተኛ እንዲህ አለኝ፣ አንቺን ከማግባቴ በፊት ሁለቴ በህልሜ አይቼሽ ነበር። መልአክ ተሸክሞሽ የሐር ወርቅ ለብሰሽ አየሁሽና መልአኩን እስኪ ግለጣት ስለው እነሆ አንቺ ነበርሽ። ከዚያም ይህ ካላ ዘንድ ከሆነ በእውንም ተፈጻሚ መሆን አለበት አልኩ ለራሴ። ሳሂህ አልቡኻሪ 3894 አይሻ እንደተረከችው ነብዩ የስድስት ዓመት ልጅ ያለው ለጋብቻ ጭተው ነበር። ወደ መዲና ሄደንና በባኒ አልሐሪፍ ቢን ህዝራሽ ቤት ቆየን። ከዚያም ታመሜ ጸጉሬ ረግፎ ነበር። በኋላ ላይም ጸጉሬ እንደገና አደገና እናቴ ኡም ሩማን ከአንዳንድ የሴት ጓደኞቼ ጋር ጅዋዥዌ እየተጫወትኩ ሳለ ወደ እኔ መጣች። ጠራችኝም። እኔም ለምን እንደፈለገችኝ ወይም ልታደርግብኝ እንደምትፈልግ ሳላውቅ ወደ እሷ ሄድኩ። እጄንም ይዛ የቤቱ ደጃፍ ላይ እንድቆም አደረገችኝ። ያኔ ትንፋሽ አጥሮኝ ነበር። አጣርፋት ስለነበር መሆኑ ነው። ትንፋሽ ደና በሆነ ጊዜ ጥቂት ውሃ ወስዳ ፊቴንና ጭንቅላቴን አሻሸች። ከዚያም ወደ ቤቱ ውስጥ ወሰደችኝ። እዛ ቤት ውስጥ አንዳንድ የአንሷሪ ሴቶችን አየሁ። ሴቶቹም መልካም ምኞትና ያላዝነትና መልካም እድል አሉኝ። ከዚያም እናቴ ለእነሱ አደራ ሰጠችኝና እነሱም ለጋብቻው አዘጋጁኝ። ሳላስበው ያለ መልክተኛ እኩለ ቀን ላይ ወደ እኔ መጡና እናቴም ለእሳቸው አሳልፋ ሰጠችኝ። እኔ ያኔ የዘጠኝ ዓመት ልጅ ነበርኩ። እናቴም ለእርሳቸው አሳልፋ ሰጠችኝ። ሴት አመጣጥ አካሄዷ የሰይጣን ነው አረማመዷ፣ ቢሆንም ግን አይለቃትም በቀኝ ብሎ አይንቃትም። በጥብቅ ነው የሚይዛት እስክትደክም የሚያለፋት። እረ 10 20 30 ነው ለእርሱ ቁጥር የሚመጥ ነው። የ40 ሰው ነው ጉልበቱ፣ የሚያስደንቅ ነው ይህ ሀብቱ። በመደዳ ይረመርማል 11ዱን ያጋድማል። ከአላህ ባገኘው ተአምር አንዴት አጥቦ ሲያረግ ሲያምር። ጨረስኳቸው ብሎ ያወራል በሰሃቦች ላይ ይፎክራል። እውነታው ደግሞ ሲጣራ የእሱ ቅዠት ማያባራ፣ ለካስ በድግምት ተይዞ ይታገላል ትራስ ይዞ። ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ነው ብለው ከ9 ሴት ጋር ከ11 ሴት ጋር ከህፃን ልጅ ጋር ሴክሹዋሊቲን በሚገልጽ መልኩ እየሳሉ የሚወሰዱ ዝም ብለው ነው። ምንጩ ከዚህ ሰሂህ አልቡኻሪ ይባላል ይህ መጽሐፍ። ይሄ ኪታብ ምን የተብሎ የሚጠራው ነው? ሙኽተሰር ሰሒህ አልቡኻሪ ለሼኽ ዘቢዲ። መልእክተኛው ይዞት የመጣውን ሁሉ ሙጭጭ አርጋችሁ አጥብቃችሁ ያዙ።